የኬንያው ፕሬዚዳንት ዊልያም ሩቶ በኢትዮጵያ ና በሶማሊያ መካከል ያለውን ውጥረት ለማርገብ ከፍተኛውን እንቅስቃሴዎችን እያደረጉ እንደሚገኙ ተዘግቧል ከዚህ ሳምንት ጀምሮ አዲስ አበባ ና ሞቃዲሾ ሁለቱም በአደባባይ የሚሰነዝሯቸውን ንግግሮች ይቀንሳሉ ተብሎ እንደሚጠበቅ ውይይቱን የተከታተሉ ምንጮች ጠቁመዋል ፕሬዚዳንት ሩቶ የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድንእና የሶማሊያውን ፕሬዚዳንት ሀሰን ሼክ መሐመድን በተናጠል በናይሮቢ ተቀብሎ አነጋግረዋቸዋል አብይ አህመድ የስራ ጉብኝት ለማድረግ እንዲሁም ሀሰን ሼክ መሐመድ በናይሮቢ በሚካሄደው ስድስተኛው የተባበሩት መንግስታት የአካባቢ ጥበቃ ጉባኤ እየተሳተፉ ባለበት ወቅት ጉብኝት አድርገዋል በአፍሪካ ቀንድ የጸጥታና ኢኮኖሚ ጉዳዮች ላይ ከኬንያ መሪ ጋር ባደረጓቸው ውይይቶች ትኩረታቸውን አድርገዋል ሩቶ ሐሰን ሼክ መሐመድ ከተገናኙ በኋላ ስቴት ሃውስ ሁለቱ መሪዎች የሁለትዮሽ ኢኮኖሚያዊ ና ግንኙነቶች ላይ የሶማሊያና ና የኬንያ ህዝቦች ተጠቃሚነትን ለማሳደግ በተለያዩ ጉዳዮች ላይ የቅርብ አጋርነትን ማስፋት በሚቻልባቸው መንገዶች ላይ ተወያይተዋል ሲል መግለጫ አውጥቷል የዲፕሎማቲክ ምንጮች ለኢስት አፍሪካን እንደገለጹት የኬንያ ፍላጎት በኢትዮጵያና ና በሶማሊያ መካከል ያለውን ውዝግም ማርገብ ነው ከጥር ወር ጀምሮ ኢትዮጵያ ከሶማሊላንድ አስተዳደር ጋር ከሶማሊያ ነጻ መሆኗን ከውጭ ሀገራት እውቅና አግኝቶ በማያውቅ ሁኔታ ከሶማሊላንድ ጋር የባህር በር ተጠቃሚነት የመግባቢያ ስምምነት ከተፈራረሙ በኋላ የአዲስ አበባ እና የሞቃዲሾ ግንኙነት መካከል አለም ያወቀው መቃቃር ተከስቷል ኬንያ ለማስታረቅ እየሞከረች ቢሆንም እንኳን ኢትዮጵያ የመግባቢያ ሰነዱን የተፈጻሚነት ሂደት እስካላቆመች ድረስ ሶማሊያ ምንም አይነት ውይይት ለማድረግ ፈቃደኛ እንደማትሆን ፕሬዚዳንቱ በተደጋጋሚ ተናግረዋል ኢትዮጵያ በበኩሏ ስምምነቱ የንግድ ጉዳይ እንጂ የሶማሊያ ክልልን ግዛት ለመጠቅለል እንዳልሆነ ትናገራለች ሩቶ ካብይ አህመድ ጋር ሲገናኙ ጉዳዩን ለመፍታት ያላቸውን ፍላጎት ገልጸው ነበር ከውይይታቸው በኋላ ለቀጠናው ሀገራት ለዋላዊነትና የግዛት ወሰን ለማክበር መስማማታቸው ተገልጿል የዊሊያም ሩቶ ቢሮ ስቴት ሃውስ እንደገለጸው በናይሮቢ የተገናኙት ሁለቱ መሪዎች የአጉሪቱን ሰላም ደህንነትና መረጋጋት ለማስጠበቅ ቃል ገብተዋል ለኢኮኖሚ እድገትና ልማት አስፈላጊ ሁኔታ ነው ሲሉ በጋራ መግለጫው ላይ የሶማሊያን ጉዳይ በስም ሳይጠቀስ ገልጸዋል በዚህም መሰረት የሀገርን ለዋላዊነትና የግዛት አንድነት ለማክበርና ለማስከበር እንዲሁም በአፍሪካ ሀገራት ውስጥ የፖለቲካ ሂደትና በውጫዊ ጥቅም ጣልቃ መግባትን ለመቃወም ያሏቸው የሚኖራቸውን ቁርጠኝነት አረጋግጠዋል ብሏል ከናይሮቢው ጉዞ በኋላ አብይ አህመድ ወደ ዳሬ ሰላም ሲሄዱ ሐሰን ሼክ መሐመድ ደግሞ ወደ አንታሊያ ቱርክ አምርተዋል ሁለቱም መሪዎች ናይሮቢን ሲለቁ ከዚህ በኋላ በአደባባይ መወነጃጀል እንደሌለባቸው የጋራ መግባባት እንደነበር ተገልጿል ፕሬዚዳንት ሐሰን ሼክ መሐመድ በቱርክ በነበራቸው ቆይታ በአንታሊያ የዲፕሎማቲክ ፎረም ላይ ተሳትፈዋል በፎረሙ ላይ ባደረጉት ንግግርም ከጎረቤት ሀገር ኢትዮጵያ ጋር የረዥም ዓመት ግንኙነት እንዳላትና በግንኙነታቸውም ጥሩም መጥፎም ታሪክ ማሳለፋቸውን ገልጸዋል ያሳለፍናቸውን ወደኋላ በመተው ሶማሊያ በዲፕሎማሲ በኢኮኖ ኖሚና በፖለቲካ በጋራ ለመስራት ዝግጁ መሆኗን ተናግረዋል ፕሬዝዳንቱ ሲቀጥሉ ነገር ግን መሪዎቹ የሀገር ውስጥ ችግሮች አሉባቸው እናም እነዚህን ችግሮች ለመፍታትና በህዝባቸው ትኩረት እንዳይደረግባቸው ለማድረግ ለሶማሊላንድ እውቅና መስጠትና የባህር በር ጥያቄን መመለስ የሚል ሀሳብ አነስተዋል ብለዋል በሚያሳዝን ሁኔታ መሪዎች የውስጥ ችግር ሲኖርባቸው የዜጎቻቸውን ሀሳብ ወደ ውጭ ችግር ለመውሰድ ይፈልጋሉ ይሄ በጣም ትልቅ ችግር ነው የኢትዮጵያ መንግስትም ያሉበትን የውስጥ ችግሮች ወደ ውጭ ለመውሰድ እየሞከረ ነው በቀጥናው ውስጥ የባህር በር እንዲኖረን ለማድረግ በሚል በዓለም ላይ የባህር በር የሌላቸው ብዙ ሀገራት አሉ ነገር ግን ሁሉም የባህር በር መጠቀም የሚችሉበት ሁኔታ አለ በአለም አቀፍ ደረጃ ተቀባይነት የላቸውም የባህር በር የሌላቸው ሀገራት እንዴት መጠቀም ይችላሉ የሚል አለም አቀፍ ግ ግጋት አሉ ያ ግን የሌላ አገር ግዛትን በመቁረስ ወይም የጦር ሰፈር በመገንባት አይደለም ጎረቤታችን ይህንን ነው እያለች ያለችው እሱ ደግሞ ትክክል አይደለም ፕሬዚዳንቱ በቱርክ ቆይታቸው ኢትዮጵያን የተመለከተ ንግግር ያደረጉት በፎረሙ ላይ ብቻ አልነበረም ከቲያር ጋር በነበራቸው ቃለምልልስም የኢትዮጵያንና መንግስቷን ስም ደጋግመው ጠቅሰዋል ሶማሊያ ከቱርክ ጋር ያደረገችውን ስምምነት ወታደራዊና ኢኮኖሚያዊ ድጋፍ ለማድረግ መሆኑንም ገልጸዋል በተጨማሪም ሶማሊያ የራሷ የባህር ኃይል እንዲኖራትና የተለያዩ የጦር መሳሪያ መሳሪያ ቴክኖሎጂዎች እንዲኖሯት የሚያስችል ስምምነት እንደሆነም ተናግረዋል በሌላ በኩል ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት ተከትሎ በሁለቱ ሀገራት መካከል ጦርነት ሊነሳ ይችላሉ በሚል ለተነሳላቸው ጥያቄ ሶማሊያ በቂ ጦርነቶችን አሳልፋለች አሁን ላይ ጦርነታችን ከአልሸባብ ጋር ነው የሚል ምላሽ ሰጥተዋል ሶማሊያ ጦርነት በቅቷታል ገና ከጦርነት እያገገምን ነው ይህ ወቅት ሶማሊያውያን ከነበሩበት አስከፊ ሁኔታ ለመውጣት ትልቅ ተስፋ እያደረጉበት ወቅት ነው አሁን እያስተዋልን ያለነው ኢትዮጵያ ሶማሊያን የማይሆን ሁኔታ ውስጥ መክተቷን ነው ይሄ ደግሞ ጥሩ አይደለም ሶማሊያ ከሶማሊላንድ ጋር ያላትን አለ መግባባት ለመፍታት ውይይቶች ከተቋረጡ በኋላ እንደገና በመጀመር በሶማሊላንድ ክልል ፕሬዚዳንት ጋር ንግግር ካደረግንና በሁለታችን መካከልም ጥሩ የሚባሉ ሁኔታዎች ከተፈጠሩ ከሁለት ቀናት በኋላ ስምምነቱ መፈረሙን አንስተው ይህ ስምምነት ጥሩ ያልሆነ ሳቤን የያዘና የኢትዮጵያና የሶማሊያን ህዝብ የማይጠቅም ውሳኔ ነው ሲሉ ደግሞ ነቅፈውታል ታሳስ 22 ቀን 2016 ዓ ም በኢትዮጵያና በሶማሊያ ራስ ገዟ ሶማሊላንድ መካከል የተፈረመው የመግባቢያ ሰነድ በአንድ ወር ጊዜ ውስጥ ወደ ተግባራዊ እንቅስቃሴ እንደሚገባ በኢትዮጵያ መንግስት በኩል ቢገለጽም ስምምነቱ አንዳች አዲስ ነገር ሳይሰማበት ባለፈው አርብ የካቲት 22 ሁለተኛ ወሩን ደፍኗል